ይህ ኢትዮ ነው ሰላም ጤና ይስጥልን ውድ የኢትዮ ተከታታዮች ዛሬ ምርጥ አስገራሚና አስደናቂ አምስት መረጃዎችን ልናንተ አገራቸዋለሁ ህውሀት ኦሮሚያ ውስጥ በፈረስ ከጋለበ ፈረሶቹ እነ ሽመልስ አብዲሳ ናቸው ብሏል ተናጋሪው ጌታቸው ረዳ ይህን ያለበት ምክንያት ሰሞኑን አቶ ሽመልስ አብዲሳ የኦሮሚያ ፕሬዚዳንት ማለት ነው ህውሃት ለ27 ውስጥ ኦሮሚያ ውስጥ እንዳሻዊ ጋልብ ነበር ከአሁን በኋላ መሬቷን ማይረግጣትም ማለቱን ተከትሎ የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ማለት ነው ይህንን ማለቱ ተከትሎ ጌታቸው ረዳ እንዲህ ብሏል ህውሀት ኦሮሚያ ውስጥ በፈረስ ከጋለበ ፈረሶቹ እነሽ መልስ አብዲሳ ነበሩም ብሏል ይህ አስገራሚ ምላሽ ነው ሌላውና በጣም አስገራሚ ሁለተኛው መረጃ የደግሞ ህውሀት በድብቅ ሽማግሌ ለብልጽግና ፓርቲ መላኳ ታውቋል እንግዲህ ባለፈው ትዝ ይላቸኋል አምሳ በላይ ሽማግሌዎች አትሌት ሀይሌት ገብረስላሴን ጨምሮ የተለያዩ ሃይማኖት አባቶች ሲሄዱ ያው እንደዛ አመነቃቅረው እንዳልመለሱ አሁን ደግሞ ህወሀቶች ለብልጽግና ፓርቲ በድብቅ ሽማግሌ መላኩን ውስጥ አዋቂዎቻችን ማለት ነው እንግዲህ እንደምታውቁት ያው ኢትዮጵያ ውስጥ አንድ ፓርቲ ለማስተዳደር ከሁለት መቶ ሰባ በላይ ወንበር ማግኘት አለበት ማለት ይህን ሲያገኝ ነው መንግስት መመስረት የሚችለው ከዛ በታች ተቃዋሚ ነው የሚሆነው ህውሀት ያው በትግራይ ክልል ብቻውን ወንበር የወስዳድ ሁሉንም የትግራይ ክልልን ከሰላሳ ኦልሞስት ከዛ አይበልጥም አርባም ሊሆን ይችላል ይህን እናገኝ ማለት እንግዲህ ያው ለማስተዳደር አይበቃውም በትንሹ አገር ለማስተዳደር ከሁለት መቶ ሰባ በላይ ወንብር ያስፈልገዋል ስለዚህ ይሄንን የተረዳችው ህውሀት ዛሬ ለብልጽግና ለብልጽግና ማለት ነው ሽማግሌ መላኳ ታውቋል ይህንን የሚያደረገችው በድብቅ ነው ምርጫውን ቅድሚያ አካሄዳለሁ ስትል ነበረ ህውሀት ይሄ የሚያስኬዳት አይመስልም አሁን ላይ ያው ብልጽግና ጋር መመሳጠር ወይም መጣመር አዋጭ መስሉ ስለታያት ውሀት ሽማግሌ መላኳ ታውቋል ማለት ነው እንዲህ መልካም እድል ብለናል እና ሶስተኛው አስገራሚ መረጃ ደግሞ ሚዲያ እባካችሁ የክስስ ውሎ እንዳይዘግቡብኝ ብሏል ማለት ነው ጆር መሐመድ ሚዲያዎች የክስስ ሁኔታውን እንዳይዘግቡት ሲል ተማጽኗል እንግዲህ እንደምታውቁት ያው ኦሜን የጀዋር መሐመድ ሚዲያ ነው እንደምታውቁት ባለፈው በወጣቶች ያው በቄሮ አመፅ ጊዜ ድምፀ ያጫሉ ወንዴሳን ሲገደል ማለት ነው የመሳሪያ ተኩሳይ አይቀር እና ይዘግብ ነበር አሁን ግን ያው የፍርድ ቤት ውሎ የናደራ ሚዲያዎች እንዳይዘግቡ ቢቢሲል አቤቱታውን አሰምቷል አቶ ጀዋር መሐመድ ይህ ብዙዎች ዘንድ ግርምትን ፈጥሯል በነገራችን ላይ ዘጠይ ጠበቆችን ነው የአቆሞ ጀዋር መሐመድ ማለት ነው ለአንድ ወንጀለኛ ዘጠይ ጠበቃ አይገረምም ይህን ሰምቶ አንድ ጓደኛ የምና ለመሰላችሁ ሺህ ፓንቱ ቢደረረግ ያው ከፋ ሳያስጥልም ብሏል ነገሩ ግርምትን ስለቻረ እኔም እዚሁ ላይ ለመናገር ተገድጃለሁ ማለት ነው ሌላው አራተኛው አስገራሚ መረጃ ደግሞ ሸገር ዳቦ የህልም ምንጀራ ሆነ ነው የሚለው እንግዲህ እንደምታውቁ ሸገር ዳቦ በቀን ከሁለት ሚሊዮን በላይ ዳቦ እናመርታለን በሰማኒያ ሳንቲም ብቻ አንድ ዳቦ በመሸጥ ማለት ነው በሰማንያ ሳንቲም ብቻ አንድ ዳቦ እናቀርባለን በዚህም የአዲስ አበባን ህዝብ በደንብ እናጠግበዋለን ተብሎ ነበር የተመረቀው አሁን እንግዲህ ማከፋፈያ መኪኖቹ በየቦታው ቁመዋል ግን አንድም ዳቦ አይሸጥም እና በህልም የጠገብነው ሸገር ዳቦ ጸጥ ብሏል ማለት ነው አሁን በብርካ አስር ሳንቲም ይሸጣልም ተብሎ ነበር ረሱ ሴት አለ እንደው ብርካ አምሳስ ቢሆን የት አለ ሲሉ ብዙዎቹ ጠይቀዋል ስለዚህ እንደ ሸገር ዳቦ የህልም እንጀራ አያርጋችሁ የዚህ ፕሮግራም አቅራቢ ይመረቃቸዋል ማለት ነው ሌላው ደግሞ ጠቅላይ ሚኒስትር አብይ አህመድ ከመቶ አፍሪካዊ ስመጥር ተጽዕኖ ፈጣሪዎች ውስጥ አንዱ ሁኗል ይህንን እንግዲህ ዘረዘር አርጌም ነገራቸኋለሁ ጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ነው የሁለት ሺህ ሀያ አቆጣጠር ባመራከሉት ባበረከቱ አስተዋጽኦ ከአፍሪካ መቶ ስመጥር ግለሰቦች መካከል በግንባር ቀደምነት ተጠቃሽ ሆነዋል ማለት ነው በአለም ታዋቂ ሰዎችን ዝርዝር የሚያወጣው ተቋም ሪፕቴሽን ፖል ኢንተርናሽናል ይባላል በተለያዩ ዘርፎች የመቶ ስመጥር ግለሰቦችን ስም ዝርዝር ያደርጋል በስም ዝርዝር ውስጥ ሰባት ሴቶች ናቸው በጣም ደስ ይላል ሶስት ያክሉ ከመተው ወንዶች ናቸውና በአመራር በመዝናኛ በትምርት በንግድና በበጎ አድራጎት ስራዎች መመረጣቸው ነው የተነገረው ከዛ ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ በአመራር ክሎታቸው በኢትዮጵያ ባመጡት ለውጥ መቶ ስመጥር ግለሰቦች መካከል ተጠቃሽ ሁነው ተመርጠዋል ሌላው ኢትዮጵያዊቷ በዚህ በነገራችን ላይ ቤተልሔም ጥላሁን ዝርዝር ውስጥ ገብታለች ማለት ነው የዛሬው ድንቅ አምስት መረጃዬ ይህንን ይመስላል ማለት ነው ክቡራን የኢትዮቲዩብ ተከታታዮች ይህንን ፔጅ ሰብስክራይብ በማድረግ በየሳጡ የሚወቱትን አዳዲስ መረጃዎች እንድትከታተሉ እጋብዛችኋለሁ ይህ ኢትዮትዩብ ነው